سلام تنهي ستلين يتكبراتشو يه كريستيان تيوي تيب چانال بيت سبوچ انديتناتشو يه جيتا يسوس كرستوس اگانا سلامي بزالاتشو يه يمتايو تسو انسپكتر تسفايد مسي بالال يه هواسا كتما ترافيك پوليس عزاجين برسيكون بمويو انتو يتبالي كاسرا سبات تامتات بلاي بتامان ينتيا غلقل بزي سراو بالا گرمو موترن يميل كتسل سمية تسدو بهزانو بتلقو يمي ودر بكريستنا هيوتو لبزوج مسالي يهونا يتلي يسو نبر لزي سو انقافة اگراجين ميديا يهتيوبيا تيليبجين چمر كوفت انو يقزب بميل رس ليو پروگرام سرتو لتال ليتو نكتو تراون لليلانيو كم سياس ركب السو مال دولة لتقباوي النسان رن نادب ترکابور ساختو شکفو نگیات چون لیسروی میوترد ترولی جو چودگمو که اوقات ما دلیق قادسو ودات میاد. بالگر ما موترینیا کسل سمونه. یافراس بعد تامت یه ترافیک پولیس هیوت گرامی هیوت گت امنیت چمای. Inspector Tesfaye Demise Balallo ya ya osa ketema traffic police ne traffic police kong zendro wede 17 amete no semunun tadia i jegna inspector and agelgay wadaju arfo berso yekabr sene srat la igenyal itegenyew degmo ye police uniformun endelebese besraw makinaw neber kazam bekabr sene sratu la yenebere hosb bizu sele nebere agatamiyun litekemebet bilo yewengelun yemisrach menager ijemral kazam esu sayawq sibketu be video tekerzo mahabaray media tserajto besefat menagager yahono sembetwal yesus yimatal libal yesus yimatal yesus yimatal يسوس يمتان نوستن يسوس يمتان مخلو يمتان انه طولو يمتان لو ليان داندو واغاون اكفل زن واغاي انيغانو يلال سلزي يسوس يمتان البلو يسوس يمتان انت يسوس يمتان البلو يسوس يمتان كفيديو مسراجات بوحلا يأندان دوچون تجد تكتلوم يواسا كتماستدادر السنتاج برباري بان لبتاقر سوگن وانجل سلسة بكبتشا كسر وصنا بتوتار تسبالي عمان من المجدية مجدية وصلاج دونجمان بس فرين تسن سراغ نوت انیام باونگل مکنیت سراغ نوداد اون اسپیکتر تصفیه دوبلن سلطه فتارونه گرنا آون سلامی گنجی بتوانی تا کویت آدر گنال تکتاتلون زعاتامی لیتیب چانال چند دیسیونا چو چانال چند سابسکرایب با مدرک به یک زیم لکه چون آدر دیسی مر رجوج اند تکتاتلون گابزالن اسکی مجبور است من استاو کن این اسپیکتر Amat segala lo. Sini inspektor tercair dan sebalalo. Sini inspektor anggidi. Samaunun band video makan yang net wangi liye sebab bay polis makin awas tu. Nampak aman negara yang mana berbasifat mahabarai media uba besar selain tiaw orang berenna. Yang negara lemarag yang nasa sah negara mendunia. Kamen tenestek indezal tarik chalk. Agat amu sendiri tena berit fataro. Amat segala lo. Anggi betam yang itu agil gay negara. Kulle yang misalnya lingkungan kami ini hampir dua ribu member, pastor Saya Muhammad di lobi barulah, dasar kabar lain ada berkun, mereka pun betam cuma ni itu, betah. Dan di mana sahaja, ulang mereka kabar berkun, mereka kabar berkun pas Yesus ini lihat alih yang milu guadut, speakernya Jesus sekarang sharing dengan macam. Okay, kabar botol lagi. Kabar botol lagi. Sekarang milu speaker terlebih nak barulah, yang speaker demo. Andi selalu yang mengistau selalu cakap kunci nebera, yang aku beri itu nebera mana? Adat kami yang nyaw speaker kelai nebera, ini sudah mesti sekumpul siri nebera. Ia susulan ia susun yang sesuatu muskino itu kata lo berkata memang ada gitan yang nyaku gitan yang makum cemberi terlalu. Hanya untuk ini terkata tahu cuma nebera mana ini. بکنن نتونم. میتونم اتوم دوست یک زادی رونگل یک زادی سر دوست اینو آلم. میتونم اتوم کلی کلیسوس سیاسی انبانو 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 میانم. میتونم اتوم منگلای سیاست مرو هجیت اومدش نر مایات متقاضی نگری چون خالی گذاه آرندگی ندارن نه. میگم باز یه نت لابود وریفیت وریفیت زادی مادلگلی نه. میتونم اتوم اونجایی یه ماتو اونجایی از گذاشته بتلاقي شكل مستند بور ودموش علو بزيك جبا بسرعة من قال لا ساي بزوم مستني مكنا كلنا بروش علو فلذي يسوع يي ما تعلم نيلو
إني بوست إني تنساسو إنساب نبرة إني ألاك النبرة ما عندك أنا زمالك من ديت دونا مالك يمكن تزبو تخو نبرة يسوع سنت عالسين بتقام نبرة كبرني نبرة بذلك تمو على عليك نبرة لكن يسوع يسوع سنت عالس نمت أو متقربون ساي ونجيل على درساتو وغيلو تشنم ساي يتبو ساقو بريمة مستعلو ونمسكر سيقبان سان مسكراتو بمنفساوي بجيت مستعيه للنو سوو تشعلو انيا تمرن منفساوي تمرتم تمرن اكادامي كالم تمرن جن تشقر ليالو وغيلو تشنم ارتاتا يتشعلم البطنو تعلى انين اني سراسلونو ايهون موتيفيشن مستعوي هون يجابر ونجل يجابر يأجلوسا بوسته كلية متعنى بره بجوه جزء كان رياضو كلية متعلن أنت يجابر سرا لمسرات شكل يعلن وند منه يلون يال سلبي أنا بتصور كده ما شاء الله بره جابر ما شنو يلون كلية بجانب أسكن متعنى بره نا لأن بره ونا بره جد متعنى بشيء منه بيعلو بالكالكم بوارا بجوه أرثوذكس النتكة تايجو بين موشالو مسلم وند موشالو منالبات يسوس ليمت على ملونه غير منجل بايهونم حتات بايهونم كلاتشنم يمنناك او بيهونم نگر دن بزيلة عبرن هو يهون عبرن يسرق كريم سنوم كالو عبرن دورتنوك يسترق بمثلا بعلاق لأي عبرن هونم اقزابي هير قال اندي سمو لازم دمو انجلوك متو بسلام متو بسلام اندي ملسو يمادر يموشت اتنك ترساشنب تلك في الله تعالى كرتونك سنة تكتاوش كاباتوش كان سنة تنبيتوش كان عبرن انسان على ريالة من المليونب عواصا كتما ظهر السلام نوشنن يالا دقا يالا ترافيكا دقا بسلام انبي تناقيت انين ينين في الله تعالى يزدو وكان تنينت لونجي يه امنت بلتاي دل امنت يراسي نو امنت يراسي سنو نمنو اناتنا يسنسي يمسكر እንደዚህ ደግሞ በበዓላት በአደባባይ በዝቀዳዎች ተገኝቼ ከነሱ ጋር ፎቶ ተነስቼ እንኳን አደረሳችሁ ማዕሩ የሰላም ይሁንላችሁ የምኞት መግለጫዬን በራሴ ሚዲያ ላይ ግልጬ ከሁሉም ጋር ቅን ፍቅር አለኝ ፍቅር እንኳን የለኝም ግን ጌታን አውቆ የክርስቶስ ስም ሲጠራ የሚያማቸው የክርስትና እምነት ኖሯቸው የእምነት ሽፋን ኖሯቸው ግን በጥልቀት የእግዚአብሔርን ነገር ስታወራደስ የማይላቸው ለሰዎች እንዳሉ አጥ ነበርና ነገር ግን ምንም አልመሰለኝም እነኚህን ወገኖች አስብ ነበር እነኚህን አብሮን የሚሰሩ እነዚህን በከተማችን ውስጥ ያሉ በኢትዮጵያ ውስጥ ያሉ የእምነት ተከታዮችን ጭምር እንደልብ የሚያቁን አስተያየት የሚሰጡን ሲመጡም ጭምር እንዴት ነው ብሎ ሲጠይቁኝ ነበር በበዓላት ወቅት መንገዶች አመቻች ነበርና በዚህልክ ደግሞ እኔ እየተጠየቁ ኢየሱስ ይመጣል ብዬ ወንጀል ሆኖ ሳይሆን ኃጢአት ሆኖ ሳይሆን እነኚህ ወገኖችን በጣም የሚወዳቸው በጣም የሚያከብራቸው ምናልባት መንፈሳቸው ይጎዳል በሚል ይቅርታ ጠይቃለሁ እንጂ ኢየሱስ አሁንም ይመጣል የሚለው ነገር በውስጥ ያለ በመንፈስ ያለ ነገም የሚያወራው ኢየሱስ ምጻቱን ኢየሱስ ቶሎ እንደሚመጣ ለህዝብ ለወገን ላልሰሙት ጭምር ለማድረስ ሸክም እንዳለኝ አይታለሁ እጅግ በጣም ደስ ብሎኛል አዎ እስቲ ከዚህ ጋር ታይዞ እኔ መልጠይቀ ያሰብኩት አሁን ያ ቪዲዮ ከወጣና ከተሰራጨ በኋላ በጣም በስፋት መነጋገር የሆነ ነበር ከዛ በኋላ ማንተ በከተማ አስተዳደር ወርምጃ እንደተወሰደብህ ተሰምቷል ከሥራ እንደታገድክ ሰምቻለሁና ምንድነው የተፈጠረበት ስሜት ከሥራ እንደታገድክ ስትሰማ አዘንክ ወይስ ጠበቀህ ነበር ወይስ የተሰማህን ነገር ነገረኝ እስኪ እኔም ደግሞ አንድ ቲክቶክ ላይ ሰርቼ ነበር ደስ ይላለኝ ነው ደስ ይላለኝ አልኩ ምክንያቱም ደስ ነው የሚለኝ በክርስቶስ መነቀቴ እጅግ ደስ ይላል የኢየሱስ ስም ጠርተ ሰዎች ቢጠሉ ደስ ይለኝ ይገባል ይህ ጥላቻ የሴጣን ስለሆነ ነው ሴጣን የኢየሱስን ስም ሲጠራ እንደሚበሳጭ አይቻለሁ በሚዲያ ላይ እና ስለዚህ እኔ ለእኔ ስልጣን ማለት ምንም ማለት አይደለም ስልጣን ከክርስቶስ አይደለም ክርስቶስን ስልጣን ሊያወሩ ይችላሉ እኔ ይቅርታ አድርጉልኝ አጭማብራሪያ ይቅርታ ስላቸው ለስልጣን አይደለም ስልጣን ማለት ከክርስቶስ ነው ከእግዚአብሔር ነው ስልጣንን ማንም የሚሰጥ ስላልሆነ እኔ አሁን ታደግኩኝ ተባረርኩኝ
እኔ ምንም የሚመስለኝ ነገር የለም ነገር ግን ለገም ዛሬም ህዝብን በታማኝነት ታገለግላለህ ይሁንም እነት ተከታዮች እንደ አከብራለሁ እነሱንም ባይላቸውን እነታቸውን ጭምር አከብራለሁ ወንድሞቻችን ናቸው ኢትዮጵያውያን ናቸው ስለዚህ ኢትዮጵያውያን እስከሆነ ድረስ ፍቅራችን በሃይማኖት አይነካም በሃይማኖት አይገደብም በጋራ ሆነን እያንዳንዱ የራሱን እምነት ይዞ ሲሄድ ተገቢውን ድጋፍ የማድረግ ነው እንደ ፖሊስ መተ ማለት ነው ስለዚህ ፖሊስ መተም ሲማር ህገ መንግስቱም ሲማር የመጀመሪያው ባችለር ዲግሪ በህግ ነው የበላይነትን አምናለሁ የህዝብ እኩልነትን አምናለሁ ወንጌል ግን የእያንዳንዱ ሃይማኖት በራሱ በኩል የሚሄድበት አዛብ አለ የእነሱንም ሃይማኖት በሚገባ አከብራለሁ የእኔንም ሃይማኖት በሚገባ አከብራለሁ ለሃይማኖቴ ግን ለእምነቴ ግን ከማንም ጋር ድርድር አይኖረኝም በጣም ትክክል ነው ኢንስፔክተር ስለዚህ አሁን ወደፊት እንግዲህ ምን አሰብ ከሥራ ማቆምሃል ኦሬዲ አገልግሎቱ ላይ ለተገፋበት አሰብክ ወይስ ምን አይነት ቅድ ነው ያለው ወደፊት ካገልግሉት አንጻር በርግጥ ከዚህ በፊትም ታገለግል እንደነበረ ባለፈ ትርፍ ሰዓት በደንብ መረጃዎችን ሰምቻለሁና ወደፊት ሙሉ ጊዜ አገልጋይ የመሆን ሐሳብ ነው ያለህ ምንድነው እስኪ የምታስበው ነገር አጫውታን አመሰግናለሁ ከጣይ ያለኝ ፍላጎት ዲጂታል ማገልገል ነው አሜን ጀምረው አገልግሎቱ አሁን አዲስ አይደለም ለምን አንደኛ አዲሱ ኤርፖርት ላይ ነው እኔ እጅ የሚያገለግለው ብዙ ሰዎች አቅም የሌላቸውን ጭምር እየረዳው ነው ያለሁት አዲሱ ኤርፖርት አካባቢ ነው የተወለድኩት ስለዚህ በሳማጅሳ ወይንም በአዋሳ ዙሪያ ወረዳ ላይ ነው የኔ ቤተሰቦች እንትንና እዛ ሂጅ ስምተመላልሽ አቅም የሌላቸው ሰዎችን የሚረዳቸው የሚጨኑላቸውን የተለያዩ ጸጋ አላቸው የእምነት ተልእኮ አላቸው በውስጣቸው ደስ የሚል መንፈስ ኖሯቸው መሄድ የማይሰለችው አብሮን ሂደው ወንጌል መስበክ የሚፈልጉ አብሮኝም ሲጸሉ የነበሩ ጓዶች አሉ። ከእነኝ ጋር ሆነን አሁን በቀጣይ ያለን ራይ ጎዳና ላይ ስለ ኢየሱስ መምጣት ኢየሱስ ስለ መምጣቱ በደንብ የምንመሰክርበት የምናወራበት ማራናታን በደንብ የምናረስበት ጊዜ ራዩ አለን በዚህ ልክ ደግሞ ባለን አቅም የሌላቸውን ጭም የመርዳት የመደገፍ ስራችንም ስራይን አጠራክሬ የሚከተል ነው የሚሆነው ላለፉት ጊዜያቶች በሚገባ በርካታ ስራ ሰርተናል በተለይ ትልቅ ራይ ካላቸው ትልቅ ሸክም ካላቸው አድርገን ሆነን ጎዳና ላይ ያሉትን የማብላት ጎዳና ላይ ሆኖ ልብስ የሌላቸውን በማልበስ እንደዚሁም ደግሞ ስራ የሌላቸውን ሊስትሮ እንዲያገኙ ሰርተው እንዲበሉ እንዲለወጡ በርካታ ራእይ ካላቸው ሰዎች እየሰራን ነው። ትልቅ ምስክርነት አለ። ምናልባት ቲክቶክ ላይ አቅም የሌላቸውን ሰዎችን ከቤተሰረቱ ከተለያዩ ድጋፍ ከሚጠይቁን ጋር ተባብረን ክርስቲያን ማህበረሰቡን አስተባብረን ጎዳና ላይ ያሉትን ጭምር ከወደ ከጎዳና እያነሰን ያለበት ሁኔታ አለ። ጎዳና ህይወታቸውን ያደረጉት በአንድ ማይከል ሆኖ እግዚአብሔር በሰጣቸው ልብ እንዲረዱም የማድረግ ሰዎችን እየሰሩን ነው። በቀጣይ ግን ያለን ጻይ እጅግ በጣም ብዙ ነው። እኔ እቺ ለምክንያት ነው ኢየሱስ ይመጣል የሚለው ነገር ከውስጤ የወጣው ነገር ይሄ አንዱ ብልጭ ያለው ነገር ቀላል አይደለም። በአለም ላይ ተሰምቷል። ስለዚህ ክርስቲያን ወገኖች እንደዚሁ በመንገድ ላይ ያሉ መርዳቴ ይቻል መርዳት ያልቻል ናቸው። እኛ በልተን ሳይበሉ የሚያድሩ እኛ ለብሰን ሳይለብሱ ውጭ የሚያድሩ በርካታ ወንድሞች እናቶች ይቶች አባቶች አሉ። ስለዚህ እነኝንም ጭምር አስተባብረን የማስነሳት ጉዳይ ወንጌልን እንዲያጎልገን ወንጌልን እንዲያቁ ጭምር የማድረግ ሰዎችን እየሰራና በበርካታ ሚዲያ ላይ በተለያዩ ቤተክርስቲያኖች ትደስጋ ብዙም እነሱ ጋርም እነዚህ በርካታ ስራ ሰርተናል እና ይሄ ውስጡ ዲቨሎፕ ማድረግ ነው። እነኝ ነገሮችን ማሳደግ ነው። መንፈሳዊ ነገራችን ማሳደግ ነው። ቅድም እንዳልኩ አገልግሎት ሰዎችን የማሳደግ ሰው ራይም በውስጣችን ስላለ እጅግ በጣም ደስተኛ ነኝ። ለሆነው ነገር ሁሉ እግዚአብሔር ለመልካም አድርጎታል። ለበጎ ነው ብያለሁ። ሌላ ይህንን እንደ ችግር አድርጎ ያወራው ሚዲያ ላይ የገለጠው ግለሰብ እዚያው አጋጣሚ ላመሰግን እወዳለሁ። በአለም ሚዲያ ላይ እንዲታወቅ አድርጎኛል። እሱ ራሱ የኢየሱስ ክርስቶስ መምጣቱን አብሽሯል። ምክንያቱም እኔ አውርቻለሁ እንጂ እሱ ነው ለዓለም ያዳረሰልኝ። ስለዚህ ይሄ ሰው መልእክትህ በአንድም በሌላም ተላልፏል። መልእክትህ
ስለዚህ በጣም አመሰግናለሁ። የኔ ወደን ጉለት ትንሿን ያሳይ ትልቁን የክርስቶስን ወንጌል አዳርሷል። እኔ ኢየሱስ ይመጣል ያልኩትን እኮ ለዓለም ያሳየልኝ። አዎ እነት ነው። እኔ በጣም ደስተኛ ነኝ። እነተን ከፍተኛ ደረጃ እያገለገሉ ካሉ አገልጋዩ ነቢያቶች ያ ኢየሱስ ይመጣል ያልኩት ያደረሰልኝ ወንድም በጣም ላመሰግነው እወዳለሁ። አዋሳ ቢመጣ ዳይቡ ሹብዬ ለመቀበል ዝግጁ ነኝ። ምንት ያስፈልገዋል ይቅርታ ፈልጓል እኔም ይቅርታ። የመጨረሻ ጥያቄ ግን እንግዲህ እንደሚታወቀው በመንግስት ኃላፊነት ነው የነበርከውና ስራህን አሁን አቁመሃልና አሁን ያለህበት ሁኔታ ምንድነው? ከኑሮ ጋር በተያያዘ በምንድነውስ የምትተዳደረው? ይሄን የሚሰሙ አድማጮችስ ምን እንዲያረጉት ትፈልጋለህ የሚለውን እስኪ የመጨረሻ ጥያቄ ላድርገው ኢንስፔክተር። ሌላ ጥያቄ እንኳን አይኖርኝም። ሁሉም የሚያመቻቸው እግዚአብሔር እኮ ነው። ሰው አይደለም። እውነት ነው። ስለዚህ አሁን የምንለው ነገር ቆመ እንላለን እንጂ የኛ ህይወት አይቆምም። እውነት ነው፣ እውነት ነው። የኛ ህይወት ይቀጥላል፣ በተለያየ መልኩ ህይወታችን ይቀጥላል። ስለዚህ እኔ ከጎኔ ሆናችሁ ለደገፋችሁኝ፣ በቂ ማብራሪያ በቂ አስር ለሰጣችሁ ለላ የክርስቲያኑ ማህበረሰብ የኦርቶዶክስ እምነት ተከታዮች የሙስሊም ወንድሞች ጓደኞችን ከልብ አመሰግናለሁ። ምክንያቱም ይቅርታውን የሚተቀበሉ ሁሉም ስለሆነ ሁሉ ይቅርታ አድርገናል ያሉት የሙስሊሙ ወድ ጓደኞችም ጭምር አሉ። ይህ የኦርቶዶክስ ምእመናኑ ተከታዩን ጭምር ይቅርታውን ስለጠየቁ ወር ስለተቀበሉልኝ በዚህ አጋጣሚ ከልብ አመሰግናለሁ። ሁሉ ነገር ለመልካም ነው፣ ለበጎ ነው የሚል መልክትናለኝ። አመሰግናለሁ። እሺ፣ እናመሰግናለን ኢንስፔክተር። እንግዲህ በተለያየ አጋጣሚ ይህንን ቃለ መጠይቅ አይተው ሊያግዙ አገልግሎትን ሊደግፉ ለሚችሉ ሰዎች አድራሻህን እናስቀምጣለን። ስለሰጠህን ቃለ መጠይቅ በጣም እናመሰግናለን ኢንስፔክተር። እኔም አመሰግናቸዋለሁ፣ ከልብ ነው አመሰግናችሁ። በጣም ወዳቸዋለሁ። እግዚአብሔር ከእናንተ ጋር ይሁን። ኢየሱስ ይመጣል። አሜን፣ አሜን፣ አሜን። ክርስቲያን ቲዩብ የዩቲዩብ ቻናል ታማኝ መንፈሳዊ መረጃዎች፣ አዳዲስ መንፈሳዊ ዝማሪዎች፣ የመድረክ አምልኮች፣ የተወዳጅ አገልጋዮች ግለ ታሪኮች፣ ዜናዎችን የሚባርኩ የቤተ ክርስቲያን ታሪኮች፣ የመጽሐፍ ቅዱስ ታሪኮች፣ ልዩ ቃለ ምልልስ፣ የእግዚአብሔር ቃል ትምህርቶችን እንዲሁም ጠቃሚ መረጃዎች በየጊዜው ለማግኘት ክርስቲያን ቲዩብ የዩቲዩብ ቻናል። በተጨማሪ ጠቃሚ የቤተ ክርስቲያንን እንዲሁም የሚመለከቱን ማህበራዊ ጉዳዮችን በስፋት ያገኛሉ። ያስታውሱ፣ ቻናላችንን ሰብስክራይብ በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ ይሁኑ። መንፈሳዊ ጉዳዮችን እንደ ልቡ ያገኙ። ክርስቲያን ቲዩብ የዩቲዩብ ቻናል መንፈሳዊ ቁም ነገሮች ገበታ። ኢየሱስ ያለው ሕይወት አለው። ታማኝ መንፈሳዊ መረጃዎች፣ አዳዲስ መንፈሳዊ ዝማሪዎች፣ የመድረክ አምልኮች፣ የተወዳጅ አገልጋዮች ግለ ታሪኮች፣ ዜናዎችን የሚባርኩ የቤተ ክርስቲያን ታሪኮች፣ የመጽሐፍ ቅዱስ ታሪኮች፣ ልዩ ቃለ ምልልስ፣ የእግዚአብሔር ቃል ትምህርቶችን እንዲሁም ጠቃሚ መረጃዎች በየጊዜው ለማግኘት ክርስቲያን ቲዩብ የዩቲዩብ ቻናል። በተጨማሪ ጠቃሚ የቤተ ክርስቲያንን እንዲሁም የሚመለከቱን ማኅበራዊ ጉዳዮችን በስፋት ያገኛሉ። ያስታውሱ፣ ቻናላችንን ሰብስክራይብ በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ ይሁኑ። መንፈሳዊ ጉዳዮችን እንደ ልቡ ያገኙ። ክርስቲያን ቲዩብ የዩቲዩብ ቻናል የመንፈሳዊ ቁም ነገሮች ገበታ። ኢየሱስ ያለው